ቴክኒክስ ኦፍ ኢንቴግሬሽን አሁን ኢንቴግሬሽን የምናደርግባቸውን የተለያዩ ቴክኒኮችን ዘዴዎችን እናያለን። in differential calculus you have seen different rules የተለያዩ ህጎችን አይተን ነበር። ዲፈረንሻል ካልኩሌስ ወይንም ደሪቬሽን ላይ አዲሽን፣ ሰብትራክሽን፣ ፕሮዳክት፣ ኮሸንት፣ ቼን ሩል የሚሉትን አይተናል። also in reverse process integration የሱ ሪቨርስ እንደመሆኑ integration you have different methods በኢንቲግሬሽንም የተለያዩ ሜተዶች አሉ ኢንቲግሬት ለማድረግ። the most commonly used methods are substitution, partial fractions and integration by parts. እነዚህ ሶስቱ በዋናነት ኢንቲግሬት ለማድረግ የምንጠቀምባቸው ሜተዶች ናቸው። አሁን የመጀመሪያው ኢንቲግሬሽን ባይ ሰብስቲቲዩሽን ነው። ኢንቲግሬሽን ባይ ሰብስቲቲዩሽን is counterpart to the chain rule of differentiation. የዲፈረንሺዬሽን ተቃራኒው ፓርት ነው። የዲፈረንሺዬሽን የቼን ሩል ዲፈረንሺዬሽን ላይ ወይንም ደሪቬሽን ላይ ቼን ሩል አለ። የሱ ካውንተር ፓርቱ ተቃራኒ ፓርቱ ነው በኢንቲግሬሽን ጊዜ ሰብስቲቲዩሽን ማለት ነው። it is a method of finding integrals by changing variables. variable በመቀየር ያለውን variable በመቀየር ለምሳሌ variable x ከሆነ ወደ u በመቀየር የምናገኝበት ሜተድ ነውና the integral expressed in a new variable may be simpler to evaluate or change it from the unfamiliar integral form to a better understood form. እና አሁን ቫሪያብሉን ስንተካ ምንድነው መጀመሪያ ከነበረው ከተሰጠን ጥያቄ ይልቅ ለመቀየር የተሻለ ወይንም ቀለል ያለ ፎርም እንዲይዝ ነው የምናደርገው። ህጉን የምናቀው ኢንቲግሬት ማድረግ ወደምንችለው ፎርም ቀለል ወዳለ ፎርም ፋሚሊያር ወደ ሆነ ፎርም ወደምናቀው ፎርም እንዲቀየር ነው የምናደርገው። this method is based on a change of variable equation and the chain rule. ይሄኛው substitution method variable change አለው variable ይቀየራል እና chain ruleን ይከተላል እና the change of variable is helpful to make unfamiliar integral form to the integral form you can recognize. የቫሪያብል መለወጥ ጥቅሙ ምንድነው የማናቀውን ኢንቴግራል ወይንም unfamiliar የሆነውን ወደ ፋሚሊያር ወደምናቀው ወይንም ሪኮግናይዝ ማድረግ ወደምንችለው እንድንቀይር ነው የሚያስችለን። ለምሳሌ ይሄን ኢንቲግሬት አድርጉ ተብሎ ተሰጠን። integration of 2x times x square plus 1 the power of 5። ይሄንን ኢንቲግሬሽን ለመቀየር ህግ ብናስብ ህግ የለንም። በምን አይነት ህግ ነው ይሄንን ቀይር የምንችለው የሚለውን ብናስብ አይመጣልንም። ስለዚህ ምን ማድረግ አለብን? ቫሪያብል መቀየር አለብን። የትኛውን ፓርት እዚህ ጋር 2x አለ፣ እዚህ x square plus 1 አለ። ስለዚህ u እንበለው u equal to ከx square plus 1 ጋር እኩል ነው ብለን ብንወስድ ተመልከቱ x square plus 1ን እንደ u ቫሪያብል አድርጌ ወሰድኩ። u x square plus 1 ከሆነ u እንደ ሪቨርስ አድርግ du by dx u ደሪቬት ምን ይሆናል ማለት ነው d by dx of x square plus 1 ማለት ነው ወይንም x square plus 1 ደሪቬት እንደማለት ነው። du by dx ማለት u ደሪቬት ማለት x square plus 1ን ደሪቬት ከማድረግ ጋር እኩል ነው። ስለዚህ du by dx ምን ይሆናል ደሪቬት of x square plus 1 ምን x square ደሪቬት ሲሆን 2x ነው የሚሆነው plus 1 ያው 0 ይሆናል። ስለዚህ du by dx ምን ይሆናል 2x ይሆናል። ስለዚህ ይሄን ኦቨር 1 ብለን ክሪስ ክሮስ እናደርግ du equal to 2x times dx ይሆናል። ተመልከቱ። ስለዚህ ይሄኛው ምን ብዬ መጻፍ እንችላለን? ኢንቲግሬሽን ኦፍ እዚህ ጋር x square plus 1ን u ብያለሁ። እዚህ ጋር ደግሞ du ምንድነው 2x times dx አለ። እቺኛውን x square plus 1 ስከለክል 2x ሲባዛ by dx አለ። ይሄንን ምን ማለት እችላለሁ? x square plus 1 the power of 5 አለ times 2x ሲባዛ dx times 2x times 2x by dx ማለት ነው። ይሄ ማለት ከዚህ ጋር እኩል ነው x square plus 1 ምን አለ u አለን። ስለዚህ እዚህ ጋር integration of u the power of 5 አለ the power of 5 times
2x dx ምንድነው ከdu ጋር እኩል 2x dx ከdu ጋር እኩል ተመልከቱ ወደ ምን ፎርም እንደመጣ ይሄ ወደዚህ ፎርም መጣ ይሄ ማለት ከዚህ ጋር እኩል ነው ማለት ነው አሁን integration of u to the power of 5 by du እናቃለን u to the power of 5 by du ምንድነው የሚሆነው u to the power of 5 plus 1 over 5 plus 1 plus c ነው የሚሆነው ስለዚህ ይሄ ማለት u to the power of 6 over 6 plus c ነው የሚሆነው አሁን ሰብስቲቲዩት ማድረግ እንችላለን u ማን ነው x square plus 1 ስለዚህ u ቦታ x square plus 1 the power of 6 over 6 plus c ነው የሚሆነው በቀላሉ የዚህን ደሪቬሽን አገኘን ማለት ነው በምን በሰብስቲቲዩሽን ሜተድ ልብ በሉ አሁን እዚህ ጋር ዩን ስንወስድ ቀደም x square plus 1 ን እንወስድ ነው ዩን ስንወስድ ለምን 2x ን አልወሰድንም አሁን በውስጣችን ምንድነው የምናውቀው ዩን ስንወስድ x square plus 1 ን ወስደን ደሪቬት ስናደርግ የቱን የሚሰጠን እቺኛውን ፓርት የሚሰጠንን ነው የምንወስደው አሁን x square plus 1 ን ደሪቬት ስናደርግ 2x አያችኋ እቺኛውን ፓርት ስለሰጠን ነው እዚህ ጋር 2x dx ይሆናል 2x by dx ይሆናል ነገር ግን ዩን 2x በወስድ ኖሮ u equal to 2x ብዬ በወስድ ደሪቬት ባደርግ du by dx ደሪቬት ሳደርግ ምንድነው የሚሆነው የ2x ደሪቬሽን 2 ነው የሚሆነው እዚህ ጋር ደግሞ 2 ይሄኛው ፓርት 2 አይደለም 2 ነው የሚሰጥ ፓርት የለም ስለዚህ የትኛውን ፓርት ነው የምተካው ሚላውንም መምረጥ አለብኝ ስለዚህ በዚህ ሰብስቲቲዩሽን እንደዚህ ቀላል ሜተድ ነው integration of x times radical x square plus 5 by dx በሰብስቲቲዩሽን ነው መስራት ያለብኝ እንደዩ አሁን ማንን ልውሰድ እዚህ ጋር x አለ እዚህ x square plus 5 አለ x ን ከወሰድኩ ሌላ ፓርት አይሰጠኝም x ደሪቬት ሲሆን 1 ስለሚሆን ስለዚህ የትኛውን በወስድ ነው የተሻለ የሚሆነው x square plus 5 ነው x square plus 5 ነው ወሰድኩ ተመልከቱ x square plus 5 መውሰዱ ጥቅም አሁን ዩን ደሪቬት ባደርግ du by dx ምንድነው የሚሆነው du by dx of derivation of x square plus 5 ከማለት ጋር እኩል ነው ስለዚህ du by dx ምን ይሆናል x square plus 5 ደሪቬሽን ምንድነው x square 2x ይሆናል ስለዚህ ይሄን ክሮስ እናደርገው du equal to 2x times dx ይመጣልናል እሺ እዚህ ጋር ስናይ ደግሞ ይሄ ማለት ኢንቲግሬሽን ኦፍ ራዲካል x square plus 5 times እቺኛው x አለች x ነው ወደዚህ ስናመጣት እዚህ dx አለ አሁን እዚህ ጋር ምንድነው ያለን x times dx ነው ያለን ስለዚህ እዚህ ጋር du ደግሞ 2x times dx ነው ስለዚህ x times dx እንዲቀር over 2 ስናደርግ 2 by 2 ይጠፋል du over 2 ከምን ጋር እኩል ይሆናል ከx dx ስለዚህ x by dx ከምን ጋር እኩል ነው ከdu over 2 ጋር እኩል ነው አሁን ሰብስቲቲዩት እናደርጋለን integration of radical x square plus 5 ከምን ጋር እኩል ነው ከu ጋር እኩል ነው radical u times x times dx ከምን ጋር እኩል ነው ከdu over 2 ጋር እኩል ነው du over 2 ጋር እኩል ይሄ ማለት ነው integration of radical u times 1 over 2 du ማለት ጋር እኩል 1 over 2 ወደፊት መውጣት ይችላል ኮኤፊሺየንት ስለሆነ ይሄ ማለት 1 over 2 times integration of radical u by du አያችሁ ይሄ ማለት 1 over 2 times integration of radical u ማለት u the power of 1 over 2 by du ስለዚህ u the power of 1 over 2 ኢንቲግሬሽን እዚህ ኮኤፊሺየንት 1 over 2 አለ u the power of 1 over 2 ኢንቲግሬሽን ፓወሩ ላይ አንድ መደመር ነው u the power of 1 over 2 plus 1 over 1 over 2 plus 1 plus c so 1 over 2 times u the power of 1 over 2 plus 1 3 over 2 ነው over 1 over 2 plus 1 3 over 2 ይሆናል plus c ይሆናል ስለዚህ ይሄ
2 ወደ ላይ ሲሄድ ምን ይሆናል ከዩ ጋር ይባዛል 1/2 times 2 times u the power of 3/2 over 3 plus c ይሆናል እዚህ 2 በ2 ይጠፋል ምን ይሆናል u the power of 3/2 over 3 plus c ይሆናል አሁን መተካት እንችላለን u ማን ነው u x square plus 5 ነው ስለዚህ u ቦታ x square plus 5 the power of 3/2 over 3 plus c ማለት እንችላለን x square plus 5 the power of 3/2 ማለት x square plus 5 the power of 1 plus 1/2 ከማለት ጋር እኩል ነው እዚህ over 3 1/3 እንበለው ይሄ ማለት ደግሞ 1/3 times x square the power of x square plus 5 the power of 1 times x square plus 5 the power of 1/2 ከማለት ጋር እኩል ነው plus c so 1/3 times x square plus 5 the power of 1 times x square plus 5 the power of 1/2 ማለት ራዲካል ማለት ነው ራዲካል x square plus 5 plus c ከዚህ ጋር እኩል ነው ስለዚህ ይሄን ኢንተግሬት አድርገን ወደዚህ መድረስ እንችላለን አሁን ይሄን ኢንተግሬት ለማድረግ by dx የትኛውን ቫሪያብል መምረጥ አለብን ለሰብስቲቲዩሽን እዚህ x ስኩዌር አለ እዚህ 5x cube minus 2 አለ አሁን ደሪቬት የመረጥነውን ደሪቬት እንደምናደርግ እናውቃለን x ስኩዌርን ደሪቬት ብናደርግ 2x ነው የሚሆነው x the power of 1 ማለት ነው የለም እዚህ ጋር ነገር ግን እዚህ 5x cube minus 2 ብንወስድ ምን ይሆናል 15x ስኩዌር ይሆናል ስለዚህ ባለ x ስኩዌርን እየሰጠን ነው ስለዚህ እቺኛውን ፓርት 5x cube minus 2 ብንወስድ የተሻለ ነው u equal to 5x cube minus 2 ለምን ደሪቬት ስናደርግ du by dx ስናደርግ ምንድነው d by dx of derivative of 5x cube minus 2 ይሆናል ስለዚህ du by dx ምን ይሆናል derivative of 5x cube 3 ጋር ምትጋ 15 ይሆናል x the power of 2 ይሆናል minus 2 derivation 0 ነው ስለዚህ ከዚህ ምን አለ du equal to ይሄ ከዚህ ጋር ሲባዛ 15x square dx ይሆናል እሺ ይሄ ማለት ነው integration of ቦታ ብንቀያየር 5x cube minus 2 the power of 9 times x square by dx ነው እዚህ ጋር x square by dx አለ እዚህ ጋር 15x square by dx አለ ስለዚህ እኛችኛውን ፓርት x square by dx ስለፈለገን over 15 እናደርጋለን ስለዚህ 15 ሲጠፋ du over 15 equal to x square by dx ይሆናል ስለዚህ x square by dx ምንድነው du over 15 ነው እዚህ እንተካውን ይሄ ምን ይሆናል integration of 5x cube minus 2 ስንት ነው u ነው ስለዚህ u the power of 9 አለ the power of 9 x square dx ስንት ነው du over 15 ነው እዚህ እንዳየነው ስለዚህ ይሄ ምን ከማለት ጋር እኩል integration of u the power of 9 times du over 15 ማለት 1 over 15 times du ነው 1 over 15 ወደ ውጭ ማውጣት ይችላል 1 over 15 coefficient ሆኖ integration of u the power of 9 by du አያችሁ ኢንቲግሬት ማድረግ እንችላለን 1 over 15 times u the power of 9 integration u the power of 9 plus 1 10 over 10 plus c ነው የሚሆነው ስለዚህ ምን ይሆናል 1 times u the power of 10 u the power of 10 over 15 times a 150 plus c ይሆናል አሁን መተካት ነው u ስንት ነው እዚህ ጋር 5x cube minus 2 ነው
5x cube minus 2 the power of 10 over 150 plus c ማለት እንችላለን ወይንም over 150 ነው 1 over 150 times 5x cube minus 2 the power of 10 plus c ማለትም ይቻላል ይሄንንም ኢንተግሬት ለማድረግ አሁን ማንን እንውሰድ ማንን ሰብስቲቲዩት እናድርግ cos x አለ እዚህ sin x አለ cos x ብንወስድ cos x ደሪቬት ስናደርግ ኔጌቲቭ ኦፍ sin x ይሰጠናል ግን sin x እዚህ ላይ ነው ፓወር ነው sin x by dx ነው አይሰጠንም ነገር ግን sin x ብንወስድ sin x ደሪቬት ስናደርግ cos x by dx ይሰጠናል ተባስቶ ማለት ነው ስለዚህ እኛ by dx ከdx ጋር የሚባዛው ነው የምንፈልገው እሱን የሚሰጠን ስለዚህ sin x እንውሰድ u equal to sin x ስንወስድ ደሪቬት ስናደርግ du by dx ምን ይሆናል sin x ደሪቬት d by dx of sin x ይሆናል ስለዚህ du by dx equal to ደሪቬት of sin x ምንድነው cos x ነው ሶ ምን ይሆናል ይሄ ከዚህ ጋር ሲባዛ du equal to cos x dx አያችሁ በቀላሉ እንጨርሳለን ይሄ ማለት ነው cos x ሲባዛ e the power of sin x ማለት e the power of sin x times cos x ማለት ነው times cos x እዚህ dx አለ by dx ስለዚህ አሁን ይሄን ኢንተግሬት ስናደርግ ኢንተግሬሽን ኦፍ e the power of sin x ምን ብለናል u ብለናል e the power of u times cos x by dx ማን ነው du ነው cos x by dx du ነው ስለዚህ ይሄን ኢንተግሬት ከማድረግ ጋር ተመሳሳይ ነው e the power of u ኢንተግሬት ስናደርግ ደግሞ ምንድነው የሚሆነው ኢንተግሬሽን ኦፍ e the power of x by dx ይሄን ህግ ምን ብለናል e the power of x plus አይደል የሚሆነው ስለዚህ ይሄ e the power of u plus c ነው የሚሆነው u ማን ነው sin x ነው ስለዚህ e the power of sin x plus c ነው ስለዚህ ይሄ ኢንተግሬት ሲሆን ይሄንን ነው የሚሰጠን በተመሳሳይ ይሄንንም ስንሰራ ማንንም ብንወስድ ነው xን ብንወስድ ነው x ስኩዌርን ብንተካ ነው የሚሻለው x ስኩዌርን ብንተካ ነው ምክንያቱም x ስኩዌር ደሪቬት ስናደርግ 2x ይመጣል ስለዚህ x dx ማግኘት እንችላለን ነው ስለዚህ u equal to x square ብለን du by dx equal to derivation of x square ስለዚህ du by dx equal to derivation of x square 2x ይሆናል so over 1 ብለን ክሪስ ክሮስ እናደርግ du equal to 2x by dx ይሆናል ይሄን ስንጽፍ እንደገና ማለት ነው ኢንተግሬሽን ኦፍ e the power of x square times x by dx ከማለት ጋር እኩል so integration of e the power of x square ይሆናል ስለዚህ e the power of u times x times dx አለ እዚህ ጋር ነገር ግን እዚህ ጋር 2 times x times dx ነው ስለዚህ x times dx እንዲገር over 2 ስናደርግ du over 2 ከምን ጋር እኩል ነው ከx times dx ጋር እኩል ነው ስለዚህ x times dx ማን ነው du over 2 ነው ስለዚህ ይሄ ማለት ኢንቲግሬሽን ኦፍ e the power of u times du over 2 ማለት 1 over 2 times du ማለት ነው 1 over 2 ወደፊት ሲሄድ 1 over 2 ኮኤፊሺየንት ሆኖ ይሄዳል ኢንቲግሬሽን ኦፍ e the power of u by du 1 over 2 times e the power of u ምንድነው ብለናል ኢንቲግሬሽን e the power of u ራሱ ፕላስ c አለቀ አሁን u መተካት ነው u x ስኩዌር ነው ስለዚህ 1 over 2 times e the power of x square plus c ነው
የማይ ኢንቲግሬሽን የዚህ ኢንቲግሬሽን ይሄንን ደርቤት ስናደርግ የቱን እንተካ ኤክስን ብንተካ ኤክስ የትም አይወስደንም ምክንያቱም ደሪቬሽኑ የትም ስለማይወስደን ምንም ስራ ስለማያሰራ ስለዚህ x² + 7 እንውሰድ u = x² + 7 ቢሆን ያን ደሪቬት እናደርጋለን መጀመሪያ du/dx = d/dx of x² + 7 du/dx of x² + 7 ደሪቬት ሲሆን 2x ይሆናል ስለዚህ ኦቨር 1 ብለን ክሪስ ክሮስ እናደርግ du = 2x/dx ይሆናል ስለዚህ ይሄ ማለት ኢንቲግሬሽን ኦፍ x/dx አለ አይደል x ከዚህ ጋር ሲባዛ ይሄ ማለት 1/x² + 7 times x/dx ከማለት ጋር እኩል ኢንቲግሬሽን ኦፍ 1/x² + 7 ምን ብለናል u ብለናል 1/u times x/dx ስንት ነው እዚህ ጋር 2x/dx ነው ያለው ስለዚህ x/dx እንዲቀር ኦቨር 2 ስናደርግ du/2 = x/dx ነው ስለዚህ x/dx ስንት ነው du/2 ነው ስለዚህ ምን ከማለት ጋር እኩል ነው ኢንቲግሬሽን ኦፍ 1/u times 1/2 du 1/2 ሲወጣ 1/2 times 1/u/du ከማለት ጋር እኩል ነው ይሄን ህግ ደግሞ እናውቃለን ኢንቲግሬሽን ኦፍ 1/x/dx ምንድነው የሚሆነው ln x + c እንደሆነ እናውቃለን ስለዚህ ይሄም 1/2 times integration of 1/u/du ln absolute value of u plus c ነው ስለዚህ u ቦታ እንተካለን x² + 7 ስለዚህ 1/2 times ln absolute value of x² + 7 plus c ይሆናል በላን ህግ መሰረት እዚህ ያለው ኮኤፊሺየንት ምን መሆን ይችላል ፓወር ሆኖ ይሄዳል ወደዚህ ወደ ላን ስለዚህ ምን ይሆናል ln absolute value of x² + 7 the power of 1/2 plus c ይሄ ማለት ደግሞ ln the power of 1/2 ማለት ራዲካል ነው ስለዚህ ln ራዲካል absolute value of x² + 7 plus c ጋር እኩል ነው ይሄ ማለት ደግሞ x² + 7 ሁሌ ፖዚቲቭ ስለሆነ ln ራዲካል x² + 7 ብቻ ማድረግ እንችላለን እዚህ ላይ ማንን ተካ cos cube x አለ sin x አለ cos cube x ብንወስድ ምን ይሆናል sin cos x ብንወስድ sin x dx ይሰጠናል sin x ብንወስድ ግን sin x cos x/dx ይሰጠናል ግን እዚህ ያለው cos cube ነው ስለዚህ sin x አንወስድም cos x እንወስዳለን u = cos x ሚለውን እንወስድና du/dx = ወይንም u ደሪቬት = cos ደሪቬት ነው d/dx of cos x ስለዚህ du/dx cos x ደሪቬት ሲሆን ምንድነው ኔጌቲቭ ኦፍ sin x ነው የሚሆነው ስለዚህ ከዚህ ጋር ሲባዛ du = ኔጌቲቭ ኦፍ sin x /dx ይሆናል ስለዚህ ማለት ኢንቲግሬሽን ኦፍ cos cube x cos x u ከሆነ cos cube x u cube ነው የሚሆነው u cube sin x /dx ከምን ጋር እኩል ነው እዚህ ኔጌቲቭ ኦፍ sin x /dx ከdu ጋር እኩል ከሆነ ይሄንንም በኔጌቲቭ ስናባዛ ኔጌቲቭ ይጠፋል ኔጌቲቭ ኦፍ du ከምን ጋር እኩል ይሆናል ከፖዚቲቭ sin x dx ጋር እኩል ይሆናል
ስለዚህ sin x dx ከምን ጋር ከኔጌቲቭ du ጋር እኩል ነው sin x dx ከኔጌቲቭ du ጋር እኩል ነው ኔጌቲቭ ወደ ውጭ እንዲወጣ እናደርጋለን ኔጌቲቭ ኦፍ into u cube by du ይሄን ኢንቲግሬት ስናደርግ ኔጌቲቭ ኦፍ u cube ምንድነው u the power of 4 over 4 ነው የሚሆነው ፕላስ አሁን መተካት ነው ኔጌቲቭ ኦፍ u ስንት ነው cos x ነው cos x the power of 4 ወይንም cos the power of 4x ማለት ነው over 4 plus c እዚህ ራዲካል x አለ እዚህ 1 plus x ራዲካል x አለ 1 plus x ራዲካል x ነው ወስደን ደሪቬት ብናደርግ ማንን ሊሰጠን ይችላል ራዲካል x ሊሰጠን ይችላል ይሄ ማለት ነው ኢንቲግሬሽን ኦፍ ራዲካል x ማለት x ፓወር ኦፍ 1 over 2 ታይምስ እዚህ ራዲካል አለ እንደ ራዲካል 1 plus x times ራዲካል x ማለት x times ራዲካል x ማለት x ፓወር ኦፍ 1 over 2 ስለዚህ ይሄ x times x ፓወር ኦፍ 1 over 2 ማለት ፓወር ይደመራል x ፓወር ኦፍ 3 over 2 ከማለት ጋር እኩል ነው ብዙ ጊዜ ሰብስቲቲዩት ለማድረግ ባለ ትልቅ ፓወር ያለበትን ብንወስድ የተሻለ ነው ስለዚህ x ፓወር ኦፍ 1 over 2 ከምንወስድ ይሄኛውን ፓርት ስንወስድ u ምን ይሆናል 1 plus x ፓወር ኦፍ 3 over 2 ይሆናል ስለዚህ ይሄን ደሪቬት ስናደርግ du by dx equal to d by dx of 1 plus x power of 3 over 2 du by dx equal to derivative of 1 0 ነው x power of 3 over 2 ደሪቬት ስናደርግ 3 over 2 ኮኤፊሺየንት ሆኖ ይመጣል x power of ከፓወሩ 1 እንቀንሳለን 1 over 2 ይሆናል ስለዚህ ይሄ du ምን ይሆናል 3 over 2 times x power of 1 over 2 by dx ይሆናል ስለዚህ ይሄንን ስንጽፍ ኢንቲግሬሽን ኦፍ ቦታ ስንቀይር ራዲካል 1 plus x power of 3 over 2 times እዚህ x power of 1 over 2 አለ x power of 1 over 2 by dx እዚህ ጋር by dx ስላለ by dx ከማለት ጋር ተመሳሳይ ነው ስለዚህ ኢንቲግሬሽን ኦፍ 1 plus x power of 3 over 2 ምን አለን u አለን ስለዚህ ራዲካል ኦፍ u ጋር እኩል ነው እዚህ ጋር x power of 1 over 2 dx አለ ነገር ግን እዚህ ጋር x power of 1 over 2 dx ከ3 over 2 ጋር ተባዝቶ ነው ያለው ስለዚህ ይሄ 3 over 2 እንዲጠፋ ይሄኛው በ2 over 3 ይሄኛውንም ሳይድ በ2 over 3 ስናበዛ 3 by 3 2 by 2 ይጠፋል 2 over 3 du equal to ምን ይሆናል x power of 1 over 2 dx ስለዚህ x power of 1 over 2 dx ማለት 2 over 3 du ማለት ነው ስለዚህ ይሄንን ይዘን x power of 1 over 2 dx ማለት 2 over 3 du ነው ስለዚህ 2 over 3 of du እንለዋለን 2 over 3 እንዲወጣ ስናደርግ 2 over 3 times integration of radical u by du ይሄ ማለት ደግሞ 2 over 3 of integration of radical u ማለት u the power of 1 over 2 by du ስለዚህ 2 over 3 times u the power of 1 over 2 integration አንድ መደመር ነው ፓወሩ ላይ አንድ እንደምራለን over 1 over 2 plus 1 plus ይሆናል ስለዚህ 2 over 3 times u the power of 1 over 2 plus 1 u the power of 3 over 2 ነው over denominator 1 over 2 plus 1 3 over 2 ይሆናል ስለዚህ ፕላስ ያለ 2 over 3 ኮኤፊሺየንት አለ እቺኛው ወደዚህ ስትሄድ 2 u the power of 3 over 2 ይሆናል over 3 አለ ፕላስ c 2 ከ2 ጋር 4 ይሆናል 4 u the power of 3 over 2 over 3 times 3 9 ይሆናል 9
plus c ይሆናል 4 u the power of 3 over 2 ማለት ከምን ጋር እኩል ነው 4 times u the power of 1 plus 1 over 2 ከማለት ጋር እኩል ነው ይሄ ማለት ደግሞ 4 times u times u the power of 1 over 2 ማለት ደግሞ ራዲካል u ከማለት ጋር እኩል ነው over 9 plus c ስለዚህ አሁን u ቦታ ስንተካ 4 times u ስንት ነው ወደ ላይ ስንሄድ u 1 plus x the power of 3 over 2 ነው ስለዚህ u ማለት 1 plus x the power of 3 over 2 ከሆነ 1 plus x the power of 3 over 2 times radical 1 plus x the power of 3 over 2 over 9 plus c ማለት እንችላለን ወደዛ መሄድ ካልፈለግንም እዚሁ መተካት እንችላለን 4 over 9 times u the power of 3 over 2 u ማን ነው 1 plus x the power of 3 over 2 the power of የኛው 3 over 2 አለ plus c ማለት እንችላለን ይሄ ማለት 4 over 9 times 1 plus x the power of 3 over 2 ማለት 1 plus x the power of 3 over 2 ማለት x times radical x ከማለት ጋር እኩል እዚህ ጋር the power of 3 over 2 አለ plus c ማለት እንችላለን በዚህ መልክ መጻፍ ይቻላል ከፈለግን ወደዚህ መተንተን እንችላለን እንደዚህ አይነት ሲሰጠን ደግሞ የትኛውን ብንወስድ ይሻላል x plus 6 አለ 3x minus 2 አለ ራዲካል ውስጥ ያለውን ብንወስድ ነው የሚሻለው ምክንያቱም ይሄኛውን ከወሰድን ደርቤ ስናደርግ ራዲካልን አይሰጠንም ነገር ግን ይሄን ከወሰድን ራዲካል ባይሰጠን ይሄ ከራዲካል ውጪ ስለሆነ ስለዚህ u ቦታ ማን እንወስዳለን x plus 6 ን እንወስዳለን እዚህ ጋር du by dx ስናደርግ du by dx equal to derivation of x by x plus 6 ስለዚህ du by dx equal to derivation of x 1 ስለዚህ ምን ይሆናል over 1 ብለን ክሮስ ስናደርግ du equal to dx du ከdx ጋር እኩል ነው ነገር ግን du 3x minus 2 times dx አልሆነልንም አያችሁ እዚህ ጋር ያለው ከdx ጋር ብዜት አልሰጠንም ዝም ብሎ du by dx ብቻ ነው የሰጠን ስለዚህ ምን እናደርጋለን እንቀጥላለን u x plus 6 ከሆነ እዚህ 3x minus 2 አለ ለመተካት ማለት ነው ስለዚህ u equal to x plus 6 ከሆነ 3x minus 2 in terms of u ለመጻፍ ምን እናደርጋለን 6 ወደዚህ እንዲመጣ ሲናደርግ u minus 6 equal to ከx ጋር እኩል ይሆናል አሁን እኛ 3x minus 2 እንዲሆን የፈለግነው ስለዚህ ይሄኛውንም በ3 ይሄኛውንም በ3 ስናበዛ 3 times u 3u minus 3 times 6 18 equal to 3 times x 3x ይሆናል አሁን ያ 3x minus 2 እንዲሆን የፈለግነው ስለዚህ አሁንም ይሄኛውንም ሳይድ minus 2 እንቀንሳለን ከዚህኛውም 2 እንቀንሳለን ስለዚህ ከዚህ 2 ስንቀንስ 3u minus 18 minus 2 minus 20 ይሆናል equal to 3x minus 2 ይሆናል ተመልከቱ 3x minus 2 ከስንት ጋር እኩል ነው ከ3u minus 20 ጋር እኩል ነው አሁን ሰብስቲቲዩት ማድረግ ነው integration of 3x minus 2 ከስንት ጋር እኩል ነው ከ3u minus 20 in terms of u ነው የጻፍነው 3u minus 20 times radical x plus 6 አለ radical x plus 6 ምንድነው u ነው ስለዚህ radical u times dx ከማን ጋር እኩል ነው ከdu ጋር times du ተመልከቱ እንደዚህ መጣለን ይሄ ማለት ነው integration of 3u ሲባዛ radical u 3u radical u ሲባዛ negative 20 negative 20
ራዲካል u by du ከማለት ጋር እኩል። ስለዚህ ማለት በኢንቴግራል ፕሮፐርቲ መሰረት ራዲካል 3u ራዲካል u by du minus 20 times integration of radical u by du ከማለት ጋር እኩል u times radical u ወይንም u times radical u ማለት u the power of 1 over 2 ነው u the power of 3 over 2 ይሆናል ስለዚህ እቺ 3ን ኮንስታንቷን ወደ ፊት አውጥተን u the power of 3 over 2 by du ይሆናል minus 20 times radical u ማለት u the power of 1 over 2 ነው by du so 3 times u the power of 3 over 2 ምንድነው የሚሆነው ኢንተግሬሽን plus 1 3 over 2 plus 1 over 3 over 2 plus 1 minus 20 times u the power of 1 over 2 integration u the power of 1 over 2 plus 1 over 1 over 2 plus 1 ነው የሚሆነው so 3 times u the power of 3 over 2 plus 1 u the power of 5 over 2 ነው over ከታችም 5 over 2 ይሆናል plus minus ነው minus 20 times u the power of 1 over 2 plus 1 u the power of 3 over 2 over 3 over 2 እቺቱ ወደ ላይ ስትሄድ ከ3 ጋር 6 ትሆናለች 6 times u the power of 5 over 2 over 5 minus 2 ወደ ላይ ስትሄድ ከ20 ጋር 40 u the power of 3 over 2 over 3 ትሆናለች ስለዚህ u ቦታ ስንተካ 6 times u ማን ነው x plus 6 ነው 6 times x plus 6 the power of 5 over 2 over 5 minus 40 times u man no x plus 6 the power of 3 over 2 over 3 plus c መረሳት የለበትም እንደዚህ ይሆናል እዚህ ጋር ከፈለግን 5 over 2 ቦታ 5 over 2 ማለት 2 plus 1 over 2 ስለሆነ ምን ከማለት ጋር እኩል ነው 6 into x plus 6 the power of 2 times x plus 6 the power of 1 over 2 ወይንም 1 over 2 ማለት ደግሞ ራዲካል x plus 6 ከማለት ጋር እኩል over 5 አለ minus 40 times the power of 3 over 2 ማለት 1 plus 1 over 2 ነው ስለዚህ x plus 6 the power of 1 times x plus 6 the power of 1 over 2 x plus 6 the power of 1 times x plus 6 the power of 1 over 2 radical x plus 6 ነው over 3 plus c ማለት እንችላለን ይሄንን ኢንተግሬት ለማድረግ እንደ u ማንን እንወስዳለን 2x plus 1 ስለዚህ du by dx ምን ይሆናል derivation of 2x plus 1 du by dx ምን ይሆናል derivation of 2x plus 1 2 ስለዚህ du ምን ይሆናል 2 times dx ይሄ ማለት ደግሞ integration of 1 over 2x plus 1 times 3 by dx ነው ስለዚህ እዚህ ያለን 2dx ነው እዚህ ሊኖረን የሚገባው ግን 3dx ነው ስለዚህ 2dxን ወደ 3dx ለመቀየር መጀመሪያ over 2 ስናደርግ du over 2 ምን ይሆናል dx ይሆናል ስለዚህ dx 3dx እንዲሆን ሁለቱንም ሳይድ በ3 ስናበዛ 3dx ከምን ጋር እኩል ነው ከ3 over 2 du ጋር እኩል ነው so ይሄ ማለት ኢንቲግሬሽን ኦፍ 1 over 2x plus 1 ምንድነው u ነው 1 over u times 3dx ከምን ጋር እኩል ነው አለን ከ3 over 2 du ጋር እኩል ነው አለን 3 over 2 du 3 over 2 ወደዛ ሲወጣ 3 over 2 times
integration of 1 over u by du ስለዚህ 3 over 2 times integration of 1 over u ln u ነው ln absolute value of u plus c ነው so 3 over 2 times ln absolute value of u ስንት ነው 2x plus 1 2x plus 1 plus c ይሆናል እዚህ ማቆም እንችላለን ከፈለግንም በላን ህግ መሰረት ኮኤፊሺየንት ፓወር ሆኖ ይሄዳል ስለዚህ ln absolute value of 2x plus 1 the power of 3 over 2 መሆን ይችላል plus c 3 over 2 ማለት ደግሞ 1 plus 1 over 2 ነው ስለዚህ ln absolute value of 2x plus 1 the power of 1 times absolute value of 2x plus 1 the power of 1 over 2 ማለት ከራዲካል ጋር እኩል ነው ፕላስ c ማለት እንችላለን እዚህ ማቆም ይቻላል እስከዚህ መቀጠልም ይቻላል ያው ይሄን ኢንተግሬት ለማድረግ እንደዩ ማንን እንወስዳለን f of x እንወስዳለን ምክንያቱም ደሪቬት ስናደርግ f ደሪቬት by dx እዚህ ስላለ f of x ከወሰድን du by dx ምን ይሆናል f derivative of d by dx of f of x ይሆናል ስለዚህ du by dx d by dx of f of x ማለት f derivative by x ማለት ነው ስለዚህ du ምን ይሆናል ይሄ ከዚህ ጋር ሲባዛ f derivative by x dx ይሆናል so ይሄ ማለት integration of f of x ምንድነው u ነው u times f derivative by x dx ምንድነው ከdu ጋር እኩል ነው ስለዚህ u du ከማለት ጋር እኩል ነው u du ማለት ደግሞ u the power of 1 ነው ይሄ 1 ከሆነ 1 plus 1 over 1 plus 1 plus c ጋር እኩል ነው ወይንም u square over 2 plus c ጋር እኩል ነው u ማን ነው እዚህ f of x ነው ስለዚህ f of x square over 2 plus c ከማለት ጋር እኩል ነው የዚህ ኢንቲግሬሽን ሌላው ይሄንንም ስናይ እንደገና አሁንም u የምንወስደው f of x ነው du by dx d by dx of f of x ስለዚህ du by dx ምን ይሆናል d by dx of f of x ማለት f derivative at x ማለት ስለዚህ du equal to ይሄ ከዚህ ጋር ሲባዛ f derivative at x by dx ይሆናል ስለዚህ ይሄ ማለት integration of 1 over f of x times f derivative at x dx ከማለት ጋር እኩል ነው integration of 1 over f of x ምንድነው አለን u ነው አለን ስለዚህ 1 over u times f derivative at x by dx ከማን ጋር እኩል ነው ከdu ጋር እኩል ነው ስለዚህ 1 over u by du ጋር እኩል ነው ይሄ ማለት ደግሞ 1 over u ln absolute of value of u plus c ከማለት ጋር እኩል ነው ስለዚህ ይሄ ምን ይሆናል ln absolute value of u ከማን ጋር እኩል ነው ከf of x ጋር f of x plus c ጋር እኩል ይሆናል ይሄ ኢንቲግሬት ሲሆን using ይሄኛውን በዚህ አይነት ፎርም ማለት ነው ይሄኛውን ተጠቅማችሁ show that this integration of tan x ከዚህ ጋር እኩል እንደሚሆን አሳዩ integration of tan x ማለት integration of ማለት ነው sin x over cos x ማለት ነው by dx ነው ስለዚህ ይሄን ለመስራት እንደዩ ማንን እንወስዳለን cos x እንወስዳለን ከዛ
du by dx d by dx of cos x du by dx d by dx of cos x ድርቤት ሲሆን ኔጌቲቭ sin x ይሆናል። ይሄ ወደዛ ሲሄድ du equal to ኔጌቲቭ sin x by dx ይሆናል። ወደዚህ ተመለሰን ስናይ ይሄ ማለት ኢንቲግሬሽን ኦፍ 1 over cos x times sin x ከማለት ጋር እኩል ነው by dx ኢንቲግሬሽን ኦፍ 1 over cos x ከማን ጋር እኩል ነው ከu ጋር እኩል ነው። sin x by dx ደግሞ እዚህ ኔጌቲቭ sin x by dx ነው። ስለዚህ ይሄኛውን በኔጌቲቭ ይሄን በኔጌቲቭ ስናባዛ ኔጌቲቭ du equal to sin x dx ይሆናል። sin x dx ከኔጌቲቭ du ጋር እኩል ነው። sin x dx ከኔጌቲቭ du ጋር ኔጌቲቭ ወደ ውጭ ሲወጣ ኔጌቲቭ ኦፍ ኢንቲግሬሽን ኦፍ 1 over u by du ይሆናል። ኔጌቲቭ ኦፍ ኢንቲግሬሽን ኦፍ 1 over u ኢንቲግሬሽን ኦፍ 1 over u ምንድነው? ln absolute value of u plus c ነው። ኔጌቲቭ ln absolute value of u ምንድነው? cos x ነው። cos x plus c ትክክል ነው ማለት ይሄን ለመስራት ኢንቲግሬሽን ኦፍ sin square x ማለት በትሪጎኖሜትሪ ግሬድ 11 ዩኒት 9 ላይ ምን ከማለት ጋር እኩል ነው 1 minus cos 2x over 2 ከማለት ጋር እኩል ነው by dx። ስለዚህ ማለት ኢንቲግሬሽን ኦፍ 2 ሁለቱንም ያካፍላል 1 over 2 minus cos 2x over 2 by dx ማለት ነው። ይሄ ማለት ኢንቲግሬሽን ኦፍ 1 over 2 by dx minus 1 over 2 of integration of cos 2x by dx ከማለት ጋር እኩል። ስለዚህ 1 over 2 dx ማለት 1 over 2 ነው የሚሰጠው ማን ነው 1 over 2x minus c1 over 2 አለ times cos 2x ኢንቲግሬሽን የx ኮኤፊሺየንት ተዋለ። ስለዚህ ያቺ 1 over 2 እንድትሆን ትሆናለች። ከዛ cos ኢንቲግሬሽን ምንድነው የሚሰጠን sin። ስለዚህ sin 2x ይጻፋል plus cl so 1 over 2x minus 1 over 2 times 1 over 2 1 over 4 sin 2x plus c ይሆናል። ይሄን ኢንቲግሬት ለማድረግ ኢንቲግሬሽን ኦፍ 2 the power of 4x minus 1 ማለት 2 the power of 4x times 2 the power of minus 1 by dx ነው። እና ይሄ ማለት ደግሞ ኢንቲግሬሽን ኦፍ 2 the power of 4x ማለት 2 the power of 4 16 the power of x times 2 the power of minus 1 1 over 2 by dx። ስለዚህ 1 over 2 ወደዛ ሲሄድ 1 over 2 of integration of 16 the power of x by dx ይሆናል። ስለዚህ 1 over 2 of 60 the power of x ያ ማለት a the power of x by dx ኢንቲግሬሽን ምን ከማለት ጋር እኩል ነው a the power of x over ln a ከማለት ጋር እኩል ነው። ስለዚህ 16 the power of x over ln 16 plus so 16 the power of x over 2 ln 16 plus c ይሄ ማለት ደግሞ 1 over 2 times 60 the power of x ማለት 2 the power of 4x ማለት ነው over ln 16 plus c ከማለት ጋር እኩል 1 over 2 ማለት 2 the power of minus 1 times እዚህ ጋር 2 the power of 4x አለ over ln 16 plus c አለ 2 the power of minus 1 times 2 the power of 4x ማለት 2 the power of 4x minus 1 ከማለት ጋር እኩል over ln 16
ፕላስ ሲ እንደማለት ነው። ይሄንን ራሱ በሰብስቲቲዩሽንም መስራት እንችላለን። በሰብስቲቲዩሽን ስንሰራ u equal to 4x minus 1 ብለን እንይዝና du by dx ምን ይሆናል? d by dx of 4x minus 1 du by dx derivative of 4x minus 1 ምን ይሆናል? 4 ይሆናል። ስለዚህ du equal to 4 dx ይሆናል። ስለዚህ ከዚህኛው integration of to the power of 4x minus 1 ከማን ጋር እኩል ነው? ከu ጋር እኩል ነው። to the power of u times dx du 4 dx ከሆነ dx ምን ይሆናል? over 4 ስናደርግ dx equal to du over 4 dx equal to du over 4 ወይንም 1 over 4 du 1 over 4 ወደ ውጭ ሲወጣ 1 over 4 of integration of to the power of u by du to the power of u by du integrate ስናደርግ 1 over 4 of ምን ይሆናል? to the power of u over ln 2 ይሆናል ፕላስ c እንለዋለን። ስለዚህ to the power of u over 4 ከዚህ ጋር ሲባዛ 4 ln 2 ይሆናል ፕላስ c to the power of u over 4 ln 2 4 የ2 ፓወር ሆኖ ይሄዳል ln to the power of 4 ከማለት ጋር እኩል ነው ፕላስ c to the power of u ስንት ነው? 4x minus 1 to the power of 4x minus 1 over ln to the power of 4 16 plus c ይሄን ኢንቲግሬት ለማድረግ እንደ ሂውማን እንውሰድ x cube plus 1 du by dx d by dx of x cube plus 1 du by dx derivative of x cube plus 1 2x square ማለት 3 ኮኤፊሺየንት ሆኖ ይመጣል 3x square ይሆናል። ስለዚህ ይሄ ከዚህ ጋር ሲባዛ du equal to 3x square times dx ይሆናል። ይሄን ስንጽፍ ይሄ ማለት ነው cos x cube plus 1 times x square by dx ከማለት ጋር እኩል integration of cos x cube plus 1 ከማን ጋር እኩል ነው? ከu ጋር cos u times x square by dx እንዲቀር እዚህ over 3 እናደርጋለን። over 3 ስናደርግ x square by dx ከማን ጋር እኩል ነው? ከdu over 3 ጋር ወይንም ከ1 over 3 of du ጋር እኩል ነው። 1 over 3 ሲወጣ 1 over 3 integration of cos u by du 1 over 3 cos u integration ምንድነው የሚሆነው? sin u እና sin u plus c 1 over 3 of sin u ስንት ነው? x cube plus 1 x cube plus 1 plus c ይሄን ኢንቲግሬት ስናደርግ እንደ u x square plus a square እንውሰድ du by dx d by dx of x square plus a square du by dx derivation of x square ምንድነው የሚሆነው? 2x a square ያው ኮንስታንት ስለሆነ 0 ነው የሚሆነው። ስለዚህ ከዚህ ጋር ሲባዛ du equal to 2x dx ይሆናል። ስለዚህ ማለት ነው integration of 1 over radical x square plus a square times x dx ከማለት ጋር እኩል integration of 1 over radical x square plus a square ማለት u ነው። እዚህ እንደምናየው radical u times x dx ማለትስ
ኤክስ ዲኤክስ እንዲቀር ኦቨር 2 ስናደርግ ኤክስ ዲኤክስ ከዲዩ ኦቨር 2 ጋር እኩል ነው። ወይንም ከ1 ኦቨር 2 ታይምስ ዲዩ ጋር እኩል ነው። 1 ኦቨር 2 ወደ ውስጥ ሲወጣ 1 ኦቨር 2 ኦፍ ኢንቲግሬሽን ኦፍ 1 ኦቨር ራዲካል ዩ ባይ ዲዩ ነው። ይሄ ማለት ደግሞ 1 ኦቨር 2 ኦፍ ኢንቲግሬሽን ኦፍ 1 ኦቨር ራዲካል ዩ ማለት 1 ኦቨር ዩ ዘ ፓወር ኦፍ 1 ኦቨር 2 ነው ባይ ዲዩ። ይሄ ማለት ደግሞ 1 ኦቨር 2 ኢንቲግሬሽን ኦፍ ዩ ዘ ፓወር ኦፍ 1 ኦቨር 2 ወደ ላይ ሲሄድ ዩ ዘ ፓወር ኦፍ ኔጌቲቭ 1 ኦቨር 2 ይሆናል ባይ ዲዩ። 1 ኦቨር 2 ታይምስ ዩ ዘ ፓወር ኦፍ 1 ኦቨር 2 ኢንቲግሬት ስናደርግ ዩ ዘ ፓወር ኦፍ ኔጌቲቭ 1 ኦቨር 2 ፕላስ 1 ኦቨር ኔጌቲቭ 1 ኦቨር 2 ፕላስ 1 ፕላስ ሲ ይሆናል። ስለዚህ 1 ኦቨር 2 ታይምስ ዩ ዘ ፓወር ኦፍ ኔጌቲቭ 1 ኦቨር 2 ፕላስ 1 ፖዚቲቭ 1 ኦቨር 2 ይሆናል ኦቨር ዚም ፖዚቲቭ 1 ኦቨር 2 ይሆናል ፕላስ ሲ 1 ኦቨር 2 በ1 ኦቨር 2 ይጠፋል። እዚህ ዩ ዘ ፓወር ኦፍ 1 ኦቨር 2 ማለት ራዲካል ዩ ነው። ራዲካል ዩ ፕላስ ሲ ዩ ስንት ነው? ኤክስ ስኩዌር ፕላስ ኤ ስኩዌር። ስለዚህ ራዲካል ኤክስ ስኩዌር ፕላስ ኤ ስኩዌር ፕላስ ሲ ይሆናል። ይሄን ለመስራት እንደ ዩ ማን እንወስዳለን? ላን ኤክስን እንወስዳለን። ዲዩ ባይ ዲኤክስ ዲ ባይ ዲኤክስ ኦፍ ላን ኤክስ ዲዩ ባይ ዲኤክስ ኢንቲግሬሽን ኦፍ ላን ኤክስ 1 ኦቨር ኤክስ ይሆናል። ስለዚህ ዲኤክስ ከዛ ጋር ሲባዛ ዲዩ ኢኳል ቱ 1 ኦቨር ኤክስ ታይምስ ዲኤክስ ይሆናል። ስለዚህ ይሄ ማለት ምን ከማለት ጋር እኩል ነው? ኢንቲግሬሽን ኦፍ 1 ኦቨር ኤክስ ላን ኤክስ ማለት 1 ኦቨር ኤክስ ታይምስ ወይንም 1 ኦቨር ላን ኤክስ ታይምስ 1 ኦቨር ኤክስ ከማለት ጋር እኩል ነው ባይ ዲኤክስ። ሶ ኢንቲግሬሽን ኦፍ 1 ኦቨር ላን ኤክስ 1 ኦቨር ላን ኤክስ ምንድነው? ዩ ነው ብለናል። ዩ ታይምስ 1 ኦቨር ኤክስ ሲባዛ ዲኤክስ ደግሞ ከምን ጋር እኩል ነው? ከዲዩ ጋር። ስለዚህ ኢንቲግሬት ከማድረግ ጋር እኩል ነው። 1 ኦቨር ዩ ኢንቲግሬት ሲሆን ላን ዩ ፕላስ ሲ እንደሆነ እናውቃለን። ላን አብሶሉት ቫልዩ ኦፍ ዩ ስንት ነው? ላን ኤክስ ነው። ላን ኦፍ ላን ኤክስ ፕላስ ሲ ጋር እኩል ነው